ሃሮን ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እና የተከበራችሁ የሃሩን ቲዩብ ታዳሚያ እንደምላችኋል እንደምናምስታችኋል። ቀደም ባለው ፕሮግራማችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላልፉትን መልእክት ምክንያት በማድረግ ከያህያ ጋራ ውይይት ማድረጋችንና በተለይም የእስልምና መስራች ነብዩ መሐመድ ናቸው ብለው የገለጹት አገላለጽ አግባብነት የሌለው መሆኑን በመግለጽ መተቸታችን ይታወቃል። የነን ተከትሎ ፕሮግራሙ ከተላለፈ ከተወሰኑ ሰዓታት በኋላ በጠቅላይ ሚኒስትሩ ተፖስቶ የነበረውን መልእክት ኤዲት በማድረግ ማስተካከያ አድርገውበታል። ሙሉ በሙሉ ነብዩ መሐመድ የእስልምና መስራች ናቸው በሚል የተጻፈው ጽሑፍ ከፔጁ ላይ እንዲነሳ እንዲወገድ ተደርጎ ማስተካከያ ተደርጎበታል። ማስተካከያ መደረጉ መልካም ነገር ነው። ከዚህ ጋር ተያይዞ አንዳንድ ነጥቦችን ለማንሳት እንወዳለን። በነገራችን ላይ የመጀመሪያ ዋንኛው ትኩረት ያደረግንበት በሂጅራ አቆጣጠር ብለው የተገለጸው እንዲሁም በዋንኛነት ደግሞ የእስልምና መስራች ነብዩ መሐመድ ናቸው ተብሎ መገለጹ ትክክለኛ ያልሆነ አደገኛ መልእክት መሆኑን አጽንኦት ሰጥተን ተናግረናል። ይህም ማሻሻያ ማስተካከያ ተደርጎ ሙሉ በሙሉ ከገጹ ላይ እንዲጠፋ ተደርጓል። ይህ መደረጉ መልካም ነው የሚበረታታ ነው። ይሁንና በዚሁ በገጻቸው ላይ አንዳንድ ጊዜ በጥልቀት በሃይማኖታዊ ጉዳዮች ላይ ሰፋ አድርጎ መጻፉ አላግባብ የሆኑ ለስተት የሚዳርጉ ነገሮች አሉ። ከዚሁም ጋር ተያይዞ ያየናቸው የተለያዩ ነጥቦች አሉ። ከመነሻው ጀምሮ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት የሚያከብሩ ሙስሊሞች፣ ክርስቲያኖች ከነባር እምነት ተከታዮችና ከሌሎች ኩነቻችን ጋር ሆኖ ለዘመናት በነጻነት ያቆያት ሀገር ነች ኢትዮጵያችን በማለት የተገለጸው ገለጻ እንደዚህ ውስጥ ያለው ነው። ምክንያቱም በሀገራችን ውስጥ መውሊድ የሚያከብር አለ የማያከብርም አለ። የሚያከብረውም የማያከብረውም ጠብቆ ያቆያት ሀገር በመሆኗ ይህም አሻሚ ገለጻ ያለው በመሆኑ እንዲህ አሉ ከፋፋይ የሆኑ ሐሳቦችን አገርን ከመመራ ጠቅላይ ሚኒስትር ባይመጣ መልካም ነው። የመቀደመውን ማስተካከያ ማድረጋቸው ጥሩ ነው። ነገር ግን ይሄም እንደዚሁ ለሌላ ጊዜ መታረም ያለበት ነገር ነው። ብዙም በሱ ጉዳይ ላይ ወደ ውስጥ ገብተን ማውራት ስላልፈለግን ነው። ቀደም ይሄንን ግን ማስተካከያ መደረጉ በተለይም ደግሞ በበርካታ ሙስሊሞችን ያሳዘነ ያስቆጣ ነገር የእስልምና መስራች ነብዩ መሐመድ ናቸው የሚለው አገላለጽ ተገቢነት የሌለው ነው። ከሁሉ በላይ ግን በተለይ ጥንቃቄ መደረግ ያለበት ነገር ሃይማኖታዊ ጉዳዮች በጣም ሴንሲቲቭ የምንላቸው ወይም ስስ የምንላቸው በመሆኑ ከፍተኛ የሆነ ጥንቃቄ የሚያስፈልገው ጉዳይ ነው። ሃይማኖት ደግሞ ለኢትዮጵያውያን ምን ያህል ዋጋ የሚሰጡት መሆኑ ይታወቃልና መንግስት እንደ መንግስት ከዚህ ሁሉ መላቀቅ መቻል አለበት። ምክንያቱም ይሄ በጣም ሴንሲቲቭ የሆነ ጉዳይ ስለሆነ ጥንቃቄ ያስፈልጋል። መንግስት እንደ መንግስትነቱ ሴኩላር ሆኖ ገለልተኛ ሆኖ ከሃይማኖት ጉዳዮች ላይ ማስተላለፍ ያለባቸውን መልእክት እንደ ጠቅላይ ሚኒስትር መጣቸው እንኳን ለይዳደረሳችሁ እንኳን ለእንደዚህ ያደረሳችሁ እንኳን ለይዳደረሳችሁ ብለው ያገሪቱ ጠቅላይ ሚኒስትር ከመሆናቸው አንፃ መልእክት ሊያስተላልፉ ይችላሉ። ነገር ግን በተቻለ አቅም ጥንቃቄ መደረግ አለበት። በእያንዳንዱ ጉዳይ ላይ ለምሳሌ አረፋ ሲመጣ ስለ ነብዩላህ ኢብራሂም ነብዩላህ ኢብራሂም እንደዚህ ብለው እንደዚህ አድርገው የሚል ትንታኔ ሰፊ ነገር ውስጥ መገባት አስፈላጊ ላይሆን ይችላል። መስቀልም ሲገባ እንደዚሁ ያንን ነገር እንደው ለሃይማኖቱ መምህራን መተው ቢቻል መልካም ነው የሚለውን ሐሳብ ለመግለጽ ነው። እንግዲህ የተነሳውን ቅሬታም አይቶ ማስተካከያ ማድረጉም መልካም ነገር ነው። ስተትን ማረም ማስተካከል ትልቅ ነገር ነው። እኛም እንግዲህ ይህንን ጥቆማ ያደረግን በፕሮግራማችንም ውይይት ያደረግንበት አንዱ ምክንያት የዚህ አይነት ስህተቶች እንዳይደገሙ መታረምና መስተካከል ስላለባቸው ነው ይህንን ነጥብ ያነሳ ነው። ነገር ግን አሁንም ቢሆን በተለይ በዙሪያቸው ያሉ አማካሪዎቻቸውን ቢሆኑ አንዳንዴ ምናልባት በእንደዚህ ያሉ ጉዳዮችም ላይ ተሳትፎ ሊኖራቸው ይችላል የሚል ግምት አለን። ከሌ ከሌ ባንልም በዙሪያቸው ምን አይነት አማካሪዎች እንዳሉ እናምናለንም እናቃለንም እና እንዲህ ያሉ ነገሮች ከፍተኛ ጥንቃቄ ይሻሉ። በተለይ ማህበረሰብን የሚከፋፍሉ
እንዲሁም ደግሞ ያንዱ ለምለት ከፍ ዝቅ የሚያደርጉ ነገሮች መታረም አለባቸው። ምክንያቱም የዚህ አይነት ነገሮች ለሌሎችም አርአያ የሆነ ስለሆነ ነው። ለምሳሌ ባሳለፈው ጊዜ ቴሌ ያስተላልፈው መልእክት ላይ እንደዚሁ የተቀመጠ ነገር ነበር። ቴሌ በዚሁ ያስተላልፈው መልእክት ላይ እንኳን በጌታ ሞቶ ተነስተዋል ጌታ እንደዚህ አይነት የሚል ቴሌ ራሱ ሃይማኖት እንዳለው ድርጅት ወይም ደግሞ አንድ አማኝ የሆነ ግለሰብ በግሉ ያስተላልፈው የሚመስልን አይነት መልእክት የተላለፈበትን አንደምታ አይተናልና የዚህ አይነት ነገሮች መታረምና መስተካከል አለባቸው የሚለው ነጥብ ለናሰምርበት እንወዳለን። ከዚሁ ጋር ተያይዞ ከረሱል ሰለላሁ ዐለይሂ ወሰለም በተገለጸበት ጊዜ ነብዩን መጀመሪያ ብዙ ሰው አልተረዷቸውም ነበር፣ ከዛ በኋላ ሰዎች ተረዷቸው በሚል እኛም ዛሬ ተቃዋሚ ቢበዛብንም ነገ ደግሞ ደጋፊ ብዙ ይኖረናል የሚል አይነት ነገር ያው ራሳቸውን ከነብዩ መሐመድ ጋር አድርጎም የመግለጽ ነገር አለ፣ እንደሳቸው ጻድቅ አድርጎ የመቅጠር ነገር አለ። ዝሮ ዝሮ ይሄ እንግዲህ መታረም ቢኖርበት መልካም ነው። እዚህ ጋር ያው ሁሉንም ነገር ያነሳን ለመውቀስ ለመክሰስ ሳይሆን በተለይ እንዲህ አሉ ሃይማኖታዊ ጉዳዮች በጣም ሴንሲቲቭ ስለሆነ ጥንቃቄ የሚያስፈልገው ጉዳይ መሆኑን አሁንም በድጋሚ ልናሰምርበት እንወዳለን። በተረፈ ሙስሊሙ ማህበረሰብ ከዚሁ ጋር ተያይዞ የቀረበውን ቅሬታ አስቸኳይ ማስተካከያ መደረጉ ግን በዚሁ አጋጣሚ ጠቅላይ ሚኒስትሩን ለማመስገን እንፈልጋለን። እንዲህ ያሉ ቅሬታዎች ሲቀርቡ ወዲያውኑ አስቸኳይ እርማት መደረጉ ተገቢነት ያለው ነው። ስህተት ሲሰራ እንደምንወቅሰው ሁሉ ማስተካከያ ሲደረግ ደግሞ ተገቢነት ያለው ነው እና ምስጋና እናቀርባለን። ይሄ ነው ያለው ነገር። ለሌላ ጊዜ ግን አሁንም ቢሆን ልናስታውስ የምንወደው ነገር እንዲህ ያሉ ጉዳዮች ላይ መንግስት ገለልተኛ መሆን አለበት። ጥቅል የሆኑ መልእክቶችን ከማስተላለፍ በዘለለ በሃይማኖታዊ ጉዳዮች ላይ ጠለቅ ብሎ መፈትፈቱ ትንሽ አስቸጋሪ ነው። ምናልባት በሌሎች ዘርፎች ላይ ጠቅላይ ሚኒስትሩ የሚወቀሱባቸው በሌሎች ጉዳዮችም ላይ እንደዚሁም በስፋት ጥልቅ ትንታኔዎችን ይሰጣሉ የሚል ነገር ይወቀሳሉ። በሌላ በኩል የሚወቀሱትን እንግዲህ ልንወቅሳቸው አንችልም። ይሁንና ግን በዚህ ጉዳይ ላይ ግን በእውነቱ ዝም ልንል አንችልም። ተገቢነት የሌለው ስለሆነ በሙስሊም ጉዳይ ላይ የሚታለፉ ድንበሮችን ዝም የምንለውም ጉዳይ አይደለም። እንግዲህ አስቸኳይ ማስተካከያ እንዲደረግበትም መታረም አለበት ብለን በዋነኛነት ያነሳናቸው ሁለቱ ነጥቦች ታርመዋል። ሌሎች መታረም መስተካከል ያለባቸው ነገሮች አሉ። አሁን ላይ እናነሳቸውም በይደር እናቆያቸዋለን። እነሱም ቢስተካከሉ መልካም ነው እንላለን። የተለያዩ እንከኖችን ስህተቶችን እያነፈነፍን ሳይሆን መሰረታዊ የሆኑ ነገሮች ስለሆኑ ለዚያ ነው ትኩረት ያደረግንባቸው። እነዚህንም ደግሞ ተመልካቾችም እንደሚረዷቸው ተስፋ በማድረግ በዚህ ጉዳይ ላይ እንግዲህ ወቀሳ አቅርበንበት የነበረው ነገር መስተካከሉን ለመግለጽ ነው አሁን የመጣሁት። ጀዛኩም ላ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ምን ሆንክ ልጄ? ልጆች መጡ? ወድቀህ ነው? አይ ታዲያ ምን ሆንክ? አባ ረሱሉን እኮ ይዘደዋቸው እኮ። ታዲያ እኔ ያስለቀሰ አንተ አስተማርከኝ እንደደለ ፊዳከ أبي وأمي يا رسول الله فداك أبي وأمي يا رسول الله فداك روحي ودمي يا حبيب الله فداك أبي وأمي يا رسول الله يا رسول الله
ፍቅር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልጥ ድንገታቸው ለኔ ለአኼራው ቤት እኔ ነፍስን ስሻሳቸው መቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልከስ ሰዋ ስላንቱ ፊዳቱን ነፍሴ ፊዳከ አቢዋሚ ያ ረሱላላህ ፊዳከ ሩሒ ወደሚ ያ ሐቢበላህ መቻ ግንቼ እንዳንት ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ መቻ ግንቺን እንዳንቱ ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ ፊዳከ አቢ ወኡሚ ያ